يكونوا مستعدين لتنفيذ أي مهمة. طوران ወደ ሶማሊያ ያስገባች የምትገኘውና ከኢትዮጵያ ጋር መፋጠጥ ውስጥ የገባችው ግብጽ ያየር ኃይሏን ወደ ማጠናከሩ ገብታለች። የግብጽ ጦር ጄጄ ቴንሲ የተሰኙትን ታዋቂ ጄቶች ከቻይና መግዛቱ ተረጋግጧል። ኢትዮጵያን መወረር የሚፈልጉ ኃይሎች ወደ ተግባር ከመግባታቸው በፊት ደጋግመው ያስቡ ተብሏል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ይህን ንግግር ያደረጉ ሲሆን መልእክቱ ለየትኛው ሀገር ነው የሚለው ባይረጋገጥም ግብጽ የንግግሩ ማጠንጠኛ ነች እየተባለ ይገኛል። በሌላ በኩል ኢትዮጵያና ሶማሊያ ዳግመኛ ድርድር ሊያደርጉም ቀጠሮን ይዟል። ሁለቱ ሀገራት በሶማሊላንድና ኢትዮጵያ የወደብ ስምምነት ጉዳይ ቅራኔ ውስጥ የገቡ ሲሆን በተደጋጋሚም ድርድሮችን ሲያደርጉ ቆይቷል። ከ8 ቀናት በኋላ ደግሞ በአንካራ ሌላኛውን ድርድር ለማድረግ ይገናኛሉ። ሰላም ጤና ይስጥልኝ። ሰሞንኛ ሰምታችኋል፣ ዜና አፍሪካ ቀንድን ይዘን ተገኝተናል። በ24 ሰዓት ውስጥ በአፍሪካ ቀንድ ስላለው ውጥረት የሚያጠግብ መረጃ ለማድረስ ዝግጅታችንን አጠናቀናል። ጅቡቲ ለኢትዮጵያ ወደብ ሰጣለው ማለቷ በቅርቡ የተሰማ ቢሆንም ጅቡቲም ለኢትዮጵያ መስጠው ወደብ የሶማሊያና ኢትዮጵያን ውዝግብ ለማርገብ በቂ አይደለም የሚሉ ተንታኞችም ብቅ ማለት ጀምረዋል። ሁሉንም የቀጠናውን መረጃዎች ከሰሞነኛ ይሰማሉ፣ እስከ መጨረሻው አብራችሁን ቆዩ። ግብጽ አዲስ የጦር ጄት ሸመተች። ጦሯን ወደ ሶማሊያ ያስገባች የምትገኘውና ከኢትዮጵያ ጋር መፋጠጥ ውስጥ የገባችው ግብጽ ያየር ኃይሏን ወደ ማጠናከሩ ገብታለች። የግብጽ ጦር ጄቴንሲ የተሰኙትን የተዋጊ ጄቶች ከቻይና መግዛቱ ተረጋግጧል። የግብጽ ጦር የቻይናውን ጄቴንሲ ተዋጊ ጄት ለመግዛት ከቻይና ጋር የተስማማ ሲሆን ይህም ታዲያም ከፓኪስታን ቀጥሎ ይህን ተዋጊ ጄት ከቻይና የገዛም ሁለተኛው ሀገር ያደርገዋል። የግብጽ አየር ኃይል በአሁኑ ጊዜ F-16 ፋልከን የተሰኙትን በቀዝቃዛው የዓለም ጦርነት ወቅት ጥቅም ላይ ሲውሉ የነበሩትን ተዋጊ ጄቶች አሁንም ድረስ እየተጠቀመ ሲሆን አሜሪካ በግብጽ ላይ በጣለችው እገዳ መሰረትም እነዚህን የጦር ጄቶች ግብጽ በአዲስ መልኩ አድሳ መጠቀም አትችልም። በቴክኖሎጂው ወደ ኋላ ቀርቻለሁ ያለው የግብጽ አየር ኃይልም ታዲያም የአየር ኃይሉን ለማዘመን ፊቱን ወደ ቻይና በማዞር ከቻይና ጄቴንሲ ተዋጊ ጄቶችን ለመግዛት ተስማምቷል። ያሁኑም የግብጽ ውሳኔ ታዲያም ከኢትዮጵያ ጋር ከገባችበት መፋጠጥ ጋር ተያይዞ በርካታ መላምቶች እንዲነሱባት ያደረገ ሲሆን በጉዳዩ ላይ የግብጽ መንግስት እስካሁን ድረስ ምላሽን አልሰጠም። በሌላ በኩል ደግሞ ግብጽ እንደነ ሳውዲ አረቢያና ዩናይትድ አረብ ኤምሬት ሁሉ ከአሜሪካም የጦር መሳሪያ ግዢ አቁማም ፊቷን ወደ ቻይና ማዞራ አሜሪካ በመካከለኛው ምስራቅ ያላት ተጽዕኖ ቀንሷል ለሚለው እይታም ማሳያ ሆኖ እየቀረበ ነው። አሁን ላይ ግብጽ ጄቴንሲ ተዋጊ ጄትን ከቻይና መግዛቷ የአየር ኃይሏን በከፍተኛ ሁኔታ የሚያዘምንላት ሲሆን ተዋጊ ጄቱም ከአየር ወደ አየር የሚተኮስ ሚሳኤል፣ ከሰማይ ወደ ምድር የሚተኮስ ሚሳኤልና ሌሎችም ዘመናዊ መሳሪያዎችን መታጠቁ ለአየር ኃይሉ ትልቅ ስኬት ሆኖ ሊመዘገብ ይችላል። ኢትዮጵያን የሚወሩም 10 ጊዜ ያስቡ። ኢትዮጵያን መውረር የሚፈልጉ ኃይሎች ወደ ተግባር ከመግባታቸው በፊት ደጋግሞ ያስቡ ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ይህን ንግግር ያደረጉ ሲሆን መልእክቱ ለየትኛው ሀገር ነው የሚለው ባይረጋገጥም ግብጽ የንግግሩ ማጠንጠኛ ነች እየተባለ ይገኛል። ጠቅላይ ሚኒስትሩ ትናንት የተከበረውን የሉዓላዊነት ቀን አስመልክቶ ባደረጉት ንግግር ማንኛውም ኢትዮጵያን ለማጥቃት የፈለገ ኃይል ከጥቃቱ አስቀድሞ 10 ጊዜ ሊያስብበት ይገባል ያሉ ሲሆን ለዚህ ደግሞ ኢትዮጵያም ዝግጁ መሆኗን ተናግሯል። ሶማሊላንድና ኢትዮጵያ የገቡትን የወደብ ስምምነት ተከትሎ የተከፋችው ሶማሊያም ከግብጽ ጋር ወታደራዊ ስምምነት በመፈጸም የግብጽን ጦር ወደ ሀገሯ ማስገባቷ በኢትዮጵያ መንግስት በኩል በበጎ ጎኑ እንዳልታየ ባለፉት ሳምንታት የወጡ መግለጫዎች ያሳያሉ። በቴሌቪዥን ቀርበው ንግግር ያደረጉት የኤፍኤሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብም ሆነም በሩቅ ያሉ ጠላቶች በኢትዮጵያ ላይ ጥቃት ሊያደርሱ ካሰቡ አንድ ጊዜ ሳይሆን 10 ጊዜ ደጋግመው ማሰብ አለባቸው። ኢትዮጵያ የሚቃጣባትን ጥቃት ስትመክት እኖራለች፣ ይህ ተግባርም ወደፊት ይቀጥላል ሲሉ ተናግሯል። ከታላቁ ህዳሴ ግድብ ጋር ተያይዞ በተደጋጋሚ ኢትዮጵያ ላይ ወታደራዊ ጥቃት እንደምታደርስ የምትዝተው ግብጽ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የተፈራረመች ሲሆን በርካታ የግብጽ ወታደሮችም በሶማሊያና ኢትዮጵያ ድንበር ዙሪያ እንደሚሰፍሩ ይጠበቃል። ለበርካታ ዘመናት የሶማሊያን ሰላም ሲያስከብር የነበረው የኢትዮጵያ ጦር ሶማሊያን ለቆ እንዲወጣ በሶማሊያ መንግስት የታዘዘ ሲሆን የኢትዮጵያን ጦር በመተካትም ከሌሎች የአፍሪካ ሀገራት ጋር በመሆን የግብጽ ጦር የሶማሊያን ሰላም አስከባሪ ሰራዊት ይቀላቀላል። በተጨማሪም 5000 የግብጽ ጦር በሶማሊያም የራሱን ጦር ቤዝ የሚገነባ ይሆናል።
ከስምንት ቀናት በኋላም ኢትዮጵያና ሶማሊያ በአንካራ ይገናኛሉ። ኢትዮጵያና ሶማሊያ ዳግመኛ ድርድር ሊያደርጉ ቀጠሮን ይዟል። ሁለቱ ሀገራት በሶማሌላንድና ኢትዮጵያ የወደብ ስምምነት ጉዳይ ቅራኔ ውስጥ የገቡ ሲሆን በተደጋጋሚ ድርድሮችን ሲያደርጉ ቆይቷል። ከስምንት ቀናት በኋላ ደግሞ በአንካራ ሌላኛውን ድርድር ለማድረግ ይገናኛሉ። ኢትዮጵያና ሶማሊያ ከሶማሌላንድ የኢትዮጵያ ወደብ ስምምነት ወዲህ ለሶስተኛ ጊዜ በቱርክ አንካራም ዲፕሎማሲያዊ ንግግር ለማድረግ በቱርክ አደራዳሪነት እንደሚገናኙ ተገልጿል። በተለያዩ ሁለት ጊዜያት አንካራ ላይ ተገናኙት ሁለቱ ሀገራት ይሄን የሚባል ስምምነት ላይ ተደርሱም ሁለቱም የድርድር ጊዜያት መጠናቀቃቸው ይታወሳል። ሁለቱ ሀገራት ከዚህ ቀደም ለሰላም ዝግጁ ነን ቢሉም እርስ በርስ ሊስማሙ አልቻሉ። ቀጣዩ ድርድርም ዋና ማጠንጠኛው ኢትዮጵያና ሶማሊያን ወደ ዘላቂ ስምምነት ማምጣት መሆኑ ተነግሯል። ኢትዮጵያም ከደርግ ዘመን መጠናቀቅና ከኤርትራ ነጻነት ወዲህ ያለ ወደብ የምትገኝ ሲሆን የወደብ ተጠቃሚ ለመሆንም የተለያዩ መንገዶችን ስትሞክር ይስተዋላል። ከነዚህ ውስጥ ደግሞ አንዱ የሶማሌላንዱን የባርቤራ ወደብ ተጠቃሚ መሆን ነው። በሌላ በኩል ጅቡቲ ለኢትዮጵያ ወደብ ሰጣለው ማለቷ በቅርቡ የተሰማ ቢሆንም ጅቡቲ ለኢትዮጵያ ምሰጠው ወደብ የሶማሊያና ኢትዮጵያን ውዝግብ ለማርገብ በቂ አይደለም የሚሉ ተንታኞችም ብቅ ማለት ጀምሯል። ጉዳዩን ከወደብ ጋር ብቻ ማያያዝ ተገቢ አይደለም ያሉ በርካታ የፖለቲካ ተንታኞች የኢትዮጵያና የሶማሊያን አለመግባባት ከአፍሪካ ቀንድ የኃይል ሚዛን ወይም የበላይነት ጋር መመልከትም አስፈላጊ ነው ብለዋል። ሶማሊያና ኢትዮጵያም ከጀርባቸው ያሉ ሀገራትን በመያዝ ጭምር ቀጠናውን የመቆጣጠር የቆየ ህልም እንዳላቸውም ተናግሯል። ሞቃዲሾና ሀርጌሳም አዲስ ውዝግብ ፈጥሯል። የሶማሊያ መንግስት በግል ኩባንያዎች ላይ አዲስ ያለውን ህግ ይዞ ብቅ ብሏል። የሶማሊያ መንግስት የሶማሌላንድን መንግስት እንደ ነጻ ሀገር በማየት ከሶማሌላንድ መንግስት ጋር የንግድ ልውውጥ የሚያደርጉ የግል ተቋማትን አልታገስም ሲል ተሰምቷል። የሶማሊያ መንግስት አዲስ ባወጣው በዚህ ህግ በሶማሊያ ውስጥ የሚገኙ ነገር ግን በሶማሌላንድ የሚንቀሳቀሱና ሶማሌላንድን እንደ ሀገር የሚመለከቱ የግል ኩባንያዎች ይህን አሰራር እስከ ወሩ መጨረሻም እንዲያቆሙ ያዛል። ኩባንያዎቹ ሶማሌላንድ የሶማሊያ አንድ ግዛት እንጂ ራስዋን የቻለች ሀገር እንዳልሆነች የሚገልጽ መረጃን ማጋራት አለባቸው ያለው የሶማሊያ መንግስት ያ ካልሆነ ግን ከፍተኛ እርምጃ በኩባንያዎቹ ላይ ወስዳለው ሲል አሳስቧል። የሶማሊያ የንግድና ኢንዱስትሪ ሚኒስትር በሀገሩ ውስጥ ያሉትን ፓይስ፣ ዳሃብሽልና ጁባ ኤክስፕሬስን ጨምሮ የኢትዮጵያን አየር መንገድም በስም ጭምር በመጥቀስ ሶማሌላንድ የሚለውን ስያሜ መጠቀም እንዲያቆሙ አዟል። በተለይም አየር መንገዶች ሀርጌሳ አየር ማረፊያን የሶማሊያው ሀርጌሳ አየር ማረፊያ እንጂ የሶማሌላንዱ አየር ማረፊያ ማለት አትችሉም ብሏል። ባለፉት 30 ዓመታት የራሷን መንግስት አቋቁማም ሀገር ነኝ ብላ ብታውጅም በአፍሪካ ህብረትና የተባበሩት መንግስታት ድርጅት የሀገርነት እውቅና ያልተሰጣት ሶማሌላንድ አሁንም ድረስ በሶማሊያ መንግስት የማትታዘዝ ሲሆን ከተለያዩ ሀገራትም እውቅናን ለማግኘት በርካታ ስራዎችን እየሰራች ትገኛለች። በሌላ በኩል የኢትዮጵያ መንግስት በድሬዳዋ ቶጎ ወጃሌ ድንበር አቋርጦ ለሶማሌላንድ የኤሌክትሪክ ኃይል ለማስገባት ዝግጅት ማጠናቀቁን ዓለም ባንክ ያወጣው መረጃ ያመለክታል። ይህ ፕሮጀክት የሶማሌላንድ ህዝብን ተጠቃሚ ያደርጋል ተብሏል። ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈጸሟን ተከትሎ ኢትዮጵያ የባህር ኃይል ሰፈር ግንባታውን እያጠናቀቀች ሲሆን በቅርቡ ሙሉ ለሙሉ ወደ ስራ እንደሚገባ ተሰምቷል። ሰሞንኛም ዜና አፍሪካ ቀንድ የ24 ሰዓቱ ይሄን ይመስል ነበር። ሐሳብ አስተያየት አክሉበት እያልን ተሰናበትን። ሰናይ ጊዜ ይሁንላችሁ።